ስሜ ክብረት አበበ ባላለው የጠብታ አምቡላንስ መስራችና ዋና ስራ አስፈጻሚ ነኝ እንዲሁም ደግሞ የኢትዮጵያ ማህበራዊ ስራ ፈጣሪዎች ፕሬዝዳንት ነኝ እንግዲህ ዛሬ ከእናንተ ጋር ለማካፈል እዚህ ቀረብኩት አንድም COVID-19 ወይ ደግሞ ይሄን የኮሮና ወረርሽኝን እንዴት ልንከላከል እንችላለን በተለይ የኛ ልምድ የጠብታ አምቡላንስ ልምድ ለማካፈለው ግዜ ለመከላከል ብዙ ነገር መንግስትም እየሰራ ነው ሚዲያዎችም እየሰሩ ነው ወደ ድርጅት ደግሞ ስንመጣ እንደሚታወቀው ኢትዮጵያ ብዙ ነገር ለመዝጋት አትችልም ካልቻለች ደግሞ እየሰራን መከላከል አለብን እየሰራን ስንከላከል እንዴት ነው መከላከል ምን ይችላል የሚለውን ልምድ ለማካፈልና ሁለተኛ ነገር ደግሞ እንደ ስራ ፈጣሪ ይሄ ነገር መጣ ሲባል ምን ተግዳሮቱን ብቻ ሳይሆን ምንስ መልካም እድል አለና እንደ ስራ ፈጣሪ እንዴት አድርገን ነው አብረን ከኮሮና ጋራ ድርጅታችን ሳይከስር ከተቻለ ማትርፎ ሊቀጥል የሚችለው የሚለውን ልምድ ለማካፈለው እንግዲህ እኛ ኮሮና እንደመጣ አካባቢ የህክምና ሙያተኞችም ስለሆነን እንዴት ነው እኛ እንግዲህ ምናገኘው በሽተኛ ኮሮና ይኖር አይኖረው አናውቅም እንደሚታወቀው በትክክል ማወቅ አለብን በምን እንዴት እንደሚተላለፍ ምን አይነት ምልክቶች እንደሚያሳይ ስለዚህ ይሄንን ለሚሰሩ ፓራሜዲኮች ነርሶች ሹፌሮች ተከክለኛው ስልጣና መስጠትና እንዴት መከላከል እንደሚችሉ ማወቅ አለባቸው በሱ መሰረት ጥሩ ሊባል የሚችል የመከላከል ስልጣና ለሰራተኞቻችን ሰጥተናል ከዛ በኋላ ያረግነው ነገር ምንድነው የሌሎች ሀገሮች ፕሮቶኮሎች ኮቪድ-19 ለመከላከል ምንድነው ያደረጉት የሚለውን ፕሮቶኮሉን ወስደን ለኛ በሚሆን መልኩ መዝነን ወደ ራሳችን ለማምጣት ነው የሞከርነው ስለዚህ አንዳንድ መሰረታዊ ሆነ የሥራ ፕሮሰሶችን እንዴት ነው ጥሪ የምንቀበለው እንዴት ነው ዲስፓች የምናደርገው አምቡላንሶችን ሲመጡ አምቡላንሶቹ ምንድን ነው የሚሆኑት በሽተኛ ጋር ሲደርሱ ምን ስታንዳርድ አለ እንዴት ነው አፕሮች የሚያረጉት የተገናኙትን ሰው የህክምና ህመምተኛውን ወይ ደግሞ ቤተሰቦቹን እንዴት ነው የምናስተምረውስ ጥያቄ ቢጠይቁንስ እንዴት ነው የምንመልሰው ወዴት ነውስ የምንወስዳቸው የሚል የስራ ፕሮሰስ በደንብ አድርገን ለመስራት ሞከርን ከዚህ ከኮቪድ-19 ጋር በተመለከተ ስለዚህ ምናልባት ኢንፌክትድ ብንሆን ምንድን ነው የምናደርገው ከመንግስት ጋራስ ምን ሰራው እንዴት አድርገን ነው ምክንያቱም ይሄንን በከፍተኛ ኃላፊነት የሚሰራው የመንግስት አካል ነውና በፊት እንደሚታወቀው ለመመርመር ማይቻለም ግን ምልክቶቹ ምንድናቸው እንደዛ የምልክቶች ያሳየ ሰው ደግሞ እንዴት ነው ራሱን በቤቱ ኳራንቲን የሚያደርገው ደምር ማስ ከመሄድ ድረስ የሚለውን በጣም እኛ በኮቪድ-19 ኢንፌክሽን ውስጥ የመጀመሪያ መስመር ላይ ያለን ሰዎች ነን አሁን ማንንም እናገኘው ሰው ኮቪድ-19 ሊኖረው ይችላል ብለን ብንጠረጥር ነው የሚያዋጣ ካለመጠርጠር ማለት ነው ስለዚህ ይሄን ነገር ነው አጥልቀን ለመስራት የሞከር ነው ስለዚህ ከጥሪ ጀምሮ ስንጠራ ጀምሮ ያለውን ነገር በትክክል መውሰድ አለብን በመጀመሪያ ጊዜ የገጠመን ችግር የኛ አጭር ስልክ 8035 ነው የኮቪድ አጭር ስልክ በመንግስት ወጣረው 8335 ነው ስለዚህ ቀላል የማይባሉ ቁጥሮች ወደኛ ይመጣሉ ቀንና ለሊት ቁጭ የሚያረጉን ቁጥሮች ማለት ነው እንግዲህ እኛ ደግሞ ማህበራዊ ስራ ፈጣሪዎች ነን ኃላፊነት አለብን ብለን ሁልጊዜ የምንወስደው እኛ ንግድ ብቻ ሳይሆን ለምንሰራው ስራ ኃላፊነት እንወስዳለን ብለን ስለምናስብ ሽፍቱን አራዝመን ሰዎች 3 4 ስልክ ላይ እንዲመጣ አድርገን በትክክል ብዙ የሌላ ቋንቋ ተናጋሪዎች እኛ ማንናገረው በተለይ በደንብ ማንችለው ቋንቋ ለምሳሌ ኦሮምኛ ነበር የሚመጣው ብዙ ቁጥር ስለዚህ ኦሮምኛ ከኛ ጋር የሚናገሩት ልጆች እዛ ላይ በማድረግ በደንብ በትክክል በኦሮምኛ እንዲያስረዱ እንዴት ኮሮና እንደሚከላከሉ እንዴት ትክክለኛውን ቁጥር እንደሚያገኙ በእኛ በኩል ደግሞ የሚጠይቁን ጥያቄ በትህትና መመለስ እንዳለብን ነው ለሰራተኞቻችን ስልጣን አይሰጠነው ከዛ በኋላ ደግሞ እንዳለ ከጥሪ ጀምሮ እንዳልኳችሁ ፓራሜዲኮቹ ነርሶቹ ተመልሰው አምቡላንስ ግቢ እስከሚገቡ ድረስ እና ለሁለተኛ ጥሪ እስከሚዘጋጁ ድረስ በምንድን ነው አምቡላንሱ ዲስኢንፌክት የሚሆነው እስከሚል ድረስ እያንዳንዱ ሰራተኛ ጧት ወደኛ ሲመጣ
temperature ተለክቶ ነው የሚገባው በር ላይ የመታጠቢያ ለምሳሌ እኛ ጋር ብትመጡ ራሳችን ኢምፕሮቫይዝ ያደረግነው ወይ ደግሞ ራሳችን የሰራነው ሳሙናውንም በእጃችን አንነካ በፔዳል በእግር የኛ ከኛ ጋር የሚሰሩ ልጆች ናቸው የሰሩት ይሄንን ውሃውንም ደግሞ በፔዳል ነክተው በእግራቸው ራቅተው እንዲፈስ ለምን ችግር ነው ወደ ፈጠራ የሚገፋው እና ይሄንን ሁሉ ጊዜ ከማማረር ይልቅ እዚሁስ ምን ፈጥራን ሲጀመር ለራሳችን ሲቀጥል ደግሞ ለሌላ ድርጅት ምሳሌ ልንሆን እንችላለን ብለን ነው ሁሉ ጊዜ የምናስበው ከዛ በኋላ ደግሞ ከኛ ስራ ሰናል ልጆቹ ስልጣና ከመስጠት ሁሉንም ሰዎች ሙቀታቸው ተለክቶ ምልክት ካላቸው ቤታቸው እንዲቀሩ ተደርጎ ሁሉም ሰው እጁን ታጥቦ ሁሉም ሰው ዲስኢንፌክታንት በቁልፍ መያዣ የቀበቶ ላይ አድርጎ ለሁሉም ሰው ለራሱም ለበሽተኛ ዘመዶች ለበሽተኛም እጃቸውን እንዲያጸዱ ያደረገን ለመከላከል መናረጋውን ጥራት በጣም ሲሪየስሊ ነው ያያዝነው ከዛ በተጨማሪ ደግሞ እንደ ሐላፊነት እንደሚሰማው ማህበራዊ ስራ ፈጣሪ ድርጅት እንዴት አድርገን ህብረተሰቡን ልንከላከል እንችላለን በትክክለኛ ኢንፎርሜሽን ልንሰጠው እንችላለን በሚል አምቡላንሶቻችን ላይ ሁሉ የመከላከል መልእክቶችን በፍላሽ አርገን ስራ ስንሄድና እስከ ስራ ስንመለስ እሱን እየተናገሩ ነው የሚመጣው አስቀድተናል ስለዚህ የተቀዳ ነገር ነው በየመንገዱ ላይ እሱን ነው እየተናገረ የቴፑ እየተናገረ የሚመጣው ጩኸት እያሰማን አቴንሽን እንድናገኝ ያረጋል ህዝቡን እናስተምር ነበር ብዙ እንደዚህ አይነት ይሄ ሴንሲታይዘሮችን ለመግዛት ለማይችሉ የህብረተሰብ ክፍሎች ሴንሲታይዘር በየሰፈሩ ሄደን ሰጠናል ማስክ አፍ ላይ የሚያረጉትን እንዲያገኙ አድርገናል በተቻለን አቅም ሁሉ በተለይ የብዙ ነገር ለመግዛት የሚቸገረውን የኮሚኒቲ የህብረተሰብ ክፍል በምንችለው አግባብ ሁሉ ከጥሬ ገንዘብ ከመስጠት የምግብ ነገሮችን በነፃ ከመስጠት እስከ ሴንሲታይዘር እና ማስክ በመስጠት ህብረተሰቡን ለመደገፍ ሞክረናል በማህበራዊ ስራ ፈጠራ ፕሬዝዳንትነቴ ደግሞ ከኔ ጋራ ካሉ የተለያየ ድርጅት ባለቤቶች ጋር ሆነን ደግሞ ሽፉን ኢትዮጵያ የሚባል ኢትዮጵያን እንሸፍን ሁሉም ሰው አፉን ከሸፈነ የበሽታው የመራባት እድሉን ልንቀንስ እንችላለን በሚል አስተሳሰብ ወደ 1 ሚሊዮን ማስክ በተለያዩ ሰዎች እንዲሰራና እንዲሰራጭ ለማድረግ እየሞከረን ነው ብዙ ሽዎችን ዲስትሪቢዩት አድርገናል አሁንም ብዙ ሽዎችን ለማድረግ ነው እየሞከረን ያለ ነው የዚህ ነገር ጥቅሙ ሁለት ነው ነን ሜዲካል ለምሳሌ ለህክምና ሙያተኞች ላልሆኑ ሰዎች ማስክ መስራት ማንንም ሊሰራው ይችላል ማንንም ሊሰራው ስለሚችል አንድም የነሱን ስራ ሴኩር እናረጋለን ሰዎች ከስራ ያወጡ ማለት ነው አለበለዚያ ጨርቅ ላይ የሚሰሩ ሰዎች ሁሉ ብዙ ሰዋራተኞችን ሊበትኑ ይችላሉ ሁለትም ደግሞ ያ የተሰራው ማስክ ደግሞ 110 ሚሊዮን ነው ኢትዮጵያ ውስጥ ያለው ሰው አትሊስት አንድ ሰው ሁለት ማስክ ሊኖረው ይገባል ብለን እናስባለንና በተቻለ ማቅም ታጥበን ልንጠቀምበት የሚችሉ ማስኮችን ለማድረግ ሞክረናል ንግሬ ኮቪድ-19 ለመከላከል ከመንግስት አጠገብ ሆነን እነዚህ ነገሮች ሁሉ ለመስራት እየሞከርን ያለነው ብለን ለመወሰድ እንችላለን ሁለተኛው እንደ ስራ ፈጣሪ ይሄንን ችግር እንዴት አድርገን በጣም ብዙ ችግር ሳይሆን ወይ ደግሞ ጥሩ ኦፖርቹኒቲ ሆኖ እንዴት ሊያልፍ ይችላል የሚለውን ከኛ እንግዲህ ጠብታ አምቡላንስ ከኢንቨስተሮች ጋር አብሮ ይሰራል ስለዚህ የኛ ኢንቨስተሮች የአሜሪካን ኢንቨስተሮች ናቸው ስለዚህ በደንብ ተነጋግረን አራት በተለይ ለዲያስፖራው አሜሪካን ሀገር ለሚኖሩ ኢትዮጵያውያኖች አራት ፓኬጆችን አቅርበናል የመጀመሪያው ፓኬጅ ፒስ ኦፍ ማይንድ ሰርቪስ የምንለው ነው ፒስ ኦፍ ማይንድ ሰርቪስ ማለት እዚህም ሆነን እንሰጣለን ሰዎች አመታዊ ክፍያ በመክፈል አመቱን ሙሉ ለምሳሌ አንድ አሜሪካን ሀገር የሚኖር አንድ ሰው እዚህ እናቱ ወይ አባቱ ወይ ሌላ ዘመዱ የሚኖር ካለ አዲስ አበባ ውስጥ የዚህን ሜምበርሺፕ አባል በመሆን ክፍያ በመክፈል ዌብሳይታችን ላይ ቼክ ማድረግ ትችላላችሁ ክፍያ በመክፈል ጥቂት ክፍያ በመክፈልና አባል በመሆን እዚህ የነዛ ሜምበር የሆኑት ሰዎች የጤና ችግር ሲገጥማቸው በአምቡላንሳችን በአፋጣኝ ደርሰን ወደ ህክምና ሆስፒታል ወደ ህክምና ክሊኒክ ልንወስዳቸው እንችላለን ይሄ እንደምታውቁት ብዙ
ብዙ ሐሳብን በትንሽ ክፍያ ብዙ ሐሳብን ከእናንተ ላይ ለመውሰድ የሚደረግ ጥረት ነው። ይሄንን ነገር በጣም አጠናክረን መቀጠል እንፈልጋለን። ሁለተኛው ደግሞ እንደምታውቁት ብዙ ሰው ኮቪድ-19 ከመጣ ይሄ ወረርሽኝ ከመጣ ጀምሮ ወደ ሆስፒታል መሄድ ያለ መፈለግ ምክንያቱም ተከክል ነው ሆስፒታል መሄድ የበለጠ ለበሽታው ዳረጋለ ብሎ ስለሚያስቡ በተለይ ክሮኒክ በሽተኞች እንደ ስኳር በሽታ እንደ ደም ግፊት እንደ ልብ በሽታ ያለባቸው ሰዎች ብዙዎቹ ቤታቸው ሆኖ መከታተል ነው እየፈለጉ ያሉት። ይሄ ሲስተም ደግሞ ኢትዮጵያ ውስጥ ይሄ ሲስተም ስለሌለ እኛ ምን ልንሰራ እንችላለን ብለን በዚህ ምክንያት የኛም ጥሪ ከ50% በላይ ዝቅ ስለአለ ህመምተኞች ወደ ሆስፒታል ለመምጣት ከፈሩ እኛ ለምን ወደ ሆስፒታል አንሄድላቸው? ምንጊዜም ስራ ፈጣሪ ማለት በተከሰተው ክስተት የሚቆዝም ሳይሆን ሁልጊዜ የተከሰተውን ነገር ቻሌንጅ አድርጎ የሚሰራ መሆን አለበትና እነሱ ወደ ሆስፒታል ካልመጡ እኛ ወደ እነሱ መሄድ አለብን በሚል ፍልስፍና እንደነዚህ አይነት ክሮኒክ በሽተኞችን በትንሽ ክፍያ አሁንም ለማናቸውም የቤተሰብ አባል ትንሽ ክፍያ በትከፍሉ እኛ በቤታቸው ሄደን በኮቪድ-19 በማያስተላልፍ ሁኔታ እጅግ ጥንቃቄ በተሞላበት ሁኔታ ወገኖቻችሁን ቤተሰቦቻችሁን ልናክምላችሁ እንችላለን። ሐኪሞች ካዘዙን የደም ሳምፕል ወስደን ወደ ላብራቶሪ እንወስዳለን። መኪና መድኃኒት ገዝተን ልናቀርብላችሁ እንችላለንና እነሱ ወደ ሆስፒታል በርግጥም እንደምታውቁት ኮቪድ-19 የሚያጠቃው በብዙ ፐርሰንት በእድሜ የገፉትን ሰዎች ነውና እነሱን ወስዶ ከበሽታው ጋር እንዳይገናኙ ለማድረግ እኛ ወደ እነሱ ብንሄድና እኛም ደግሞ ስንሄድ አስፈላጊውን ጥንቃቄ አድርገን በመሄድ ይሄንን ክፍተት ለመሙላት እየሞከርን ያለ ነው። ይሄም አንዱ ለዲያስፖራ ያቀረብነው ሰርቪስ ነው። ሶስተኛው ደግሞ እንደምታውቁት ሰዎች አሁንም በተለይ በእድሜ የገፉ ሰዎች ወደ ሱፐርማርኬት የሚሄደው ምግብ ለመግዛት አንዳንድ ነገር ለማድረግ ሊፈሩ ይችላሉ፣ ላይደፍሩ ይችላሉ። እርግጥም ጊዜው አስቸጋሪ ነው። አሁንም በትክክል እንዲና እንዲ ነው ይሄ በሽታ የሚተላለፈው የሚለው ነገር እስካሁን አስቸጋሪ እንደሆነ ነው ያለውና እሱንም ለመፍታት በትንሽ ገንዘብ የሚያስፈልጋቸውን የምግብ አይተሞች ሁሉ በጣም በተቀናጀ ሁኔታ ገዝተን ቤታቸው ድረስ በጣም በጥንቃቄና በንጽህና ለማቅረብ እየሞከርን ነው። ሳምፕል ሰርተናል፣ አቅርበናል። በጣም በጣም ብዙ ሰው ወዶታል። አራተኛው ነገር ደግሞ አሜሪካን ሀገር ያለ ሰው ትንሽ ገንዘብ በመስጠት ለማያውቀው ሌላ ሰው ኢትዮጵያ ውስጥ ላለ ሊረዳ ቢፈልግ እኛ በታማኝነት ያንን ምግብ ለሚረዱ ሰዎች በሊስታችን ውስጥ ብዙ ሰዎች አሉ። እኛ እንደውም አንዴ ይሄን ነገር ከሰራ ነው በኋላ በጣም ተነሳስተን አሁን እኔን የሚል ፕሮጀክት ይሄን በተመለከተ እየጀመር ነው። እኔን ማለት በኢትዮጵያ እንደምናውቀው አንድ ሰው ሲያደናቅፈው ቢወድቅ ሰውየውን ባናቀው እንኳን እኔን እንላለን። እኔን ማለት ያንተ ህመም የኔ ህመም ነው ማለት ነውና ይሄንን አጠናክረን በተለይ ለመግዛት ይሄን ህክምናውንም ለመግዛት ምግቡንም ለመግዛት ለሚቸገሩ ሰዎች ኢኖቬቲቭሊ አዲስን ሀሳብ በማምጣት ሌቭል ይሄን ለመስራት እየሞከርን ነው። ተለቅ አድርገን ከዲያስፖራ ብቻ ሳይሆን እዚህም ያሉ ይሄንን ነገር ለማድረግ ለሚፈልጉ ሰዎች እኛን እንደ መንገድ እንደ ጥሩ ይሄንን የማድረሻ መንገድ ሊጠቀሙብን ይችላሉ ብለን እናስባለንና ይሄን እነዚህን አራት ሰርቪሶች ዋሽንግተን በሚገኘው የኛ ማርኬቲንግ በዌብሳይታችን ቼክ ማድረግ ትችላላችሁ። በቀላሉ ኔታ መክፈልና አባል መሆን ትችላላችሁ። እኛም ይሄንን ስራ በጣም ኃላፊነት በሚሰማውና በደንብ ኦርጋናይዝ በሆነ መልኩ ሰርተን እናስደስታችኋለን ብለን ቃል መግባት እንፈልጋለን። ስላዳመጣችሁኝ በጣም አመሰግናለሁ።